የሀገራችን አርቲስቶች ለምንድን ነው ደጎች የሆኑት? እና የሽቶ ነገር ሲነሳ ሁልጊዜ ማስታውሳት አንዲት ሴት አለች። የአንድ አመት ደሞዟን አጠራቅማ እጅግ ውድ ሽቶ የገዛች አንዲት ሴት አስታውሳለሁ። ሽቶውን ሰብራው እንዳለ አንድም ሳይቀር ራሱ ላይ አንጠፈጠፈችው። በሃያኛው ክፍለ ዘመን ከኖሩ ሰዎች ሁሉ በአሜሪካኖች ፖል ባደረጉት በመረጡት መሰረት የሃያኛው ሴንቸሪ የአንድ መቶ አመት ሞስት አድማየር ፐርሰን ኦፍ ዘ ሴንቸሪ የተባሉት ማዘር ትሬዛ ነበሩ። ክብራንና ክብራት እንዴት ዋላችሁ? ምናልባት አንድ ጊዜ ሁላችንም ብንነሳና ብንቆም እና ሜሪ ጆይ እና ሲስተር ዘቢደር ለ25ኛ ዓመት ስላደረሳቸው አንድ ጊዜ ደስታችንን በጭብጨባ ብንገልጥ አመሰግናለሁ። እግዚአብሔር ይስጥልኝ። ተቀመጡ። አንድ በጣም የሚገርመኝን ነገር ተናግሬ ልጀምር። የሀገራችን አርቲስቶች ለምንድን ነው ደጎች የሆኑት? ሁልጊዜ የበጎ ስራ በተባለ ቁጥር ከፊት የማያቸው የእኛን አርቲስቶች ነውና እጅግ በጣም ላመሰግናቸው እወዳለሁ በዚህ ሰዓት። በጣም አጭር ነው የምናገረው፣ ምክንያቱም እኔ ሐኪም ነኝ። በሕክምና ደግሞ አንድ አደጋ አለ፣ ኦቨርዶዝ የሚባል እና የንግግር ኦቨርዶዝ እንዳይሆንባችሁ ለማሳጠር ሞክራለሁ። በጣም በአእምሯችን ላይ ተጽዕኖ ከሚያመጡ ነገሮች አንዱ፣ ኢንፍሉዌንስ ከሚያደርጉን ነገሮች አንዱ መልካም መዓዛ ወይም ፍራግናንስ ነው። ጥሩ ሽታ፣ መልካም መዓዛ፣ ጥሩ ሽታ በአእምሯችን ላይ ከፍተኛ ተጽዕኖ አለ። አእምሯችን ደስ ይለዋል። ጥናቶች እንደሚያሳዩት ሽታን የሚቀበሉ ወደ 300 ኦሊፋክተሪ ሪሴፕተርስ የሚባሉ ሽታን የሚቀበሉ ነገሮች በአፍንጫችን ውስጥ አሉ። ኦሊፋክተሪ ደግሞ ነርቭ አለ እና መልካም ነገር ሲሸተን የሚሆኑ ነገሮች አሉ። አንደኛ ጭንቀት ይቀንሳል፣ ሙዳችን ይቀየራል። ጥሩ ነገር ሲሸተን ደስተኞች እንሆናለን። ስትረስ ካለብን ስትረሳችን ከኛ ላይ ይነሳል፣ ይወገዳል። ጥሩ መዓዛ ስትረስን ያስወግዳል። የማሰብ አቅማችን ይጨምራል፣ ኮግኒቲቭ ፓወራችን ይጨምራል፣ የስራ ብቃታችን ይጨምራል። ጥሩ መዓዛ ሲሸተን። ስለዚህ እግዚአብሔር በጥበቡ ምን አደረገ? አበባን ሰጠን፣ እጣንን ሰጠን፣ ተክሎችን ሰጠን። ጥሩ ጥሩ የሚሸቱ ነገሮችን፣ መዓዛ ያላቸውን ነገሮች ሰጠን። እኛ ደግሞ የሰው ልጅ ደግሞ ሽቶ ሰራ እንደዚህ አዘጋጅቶ በብልቃጥ አድርጎ አሳምሮ ውድ አድርጎ ሽቶ ሰራ እና ብዙዎቻችሁ ሽቶ እንደምትወዱ እረዳለሁ። የቻቺ መቼም ጥያቄ የለውም እና ሽቶ እንወዳለን። እኔም በጣም ወዳለሁ የሽቶ እና የሽቶ ነገር ሲነሳ ሁልጊዜ ማስታውሳት አንዲት ሴት አለች። በጣም ውድ ሽቶ የገዛች የአንድ አመት ደሞዟን አጠራቅማ እጅግ ውድ ሽቶ የገዛች አንዲት ሴት አስታውሳለሁ። ወንጌላት ላይ ያለች ያንን ሽቶ ያዘችና ወደ አንድ ቤት መጣች። እዛ ቤት ውስጥ የቅድስት ማርያም ልጅ ኢየሱስ ክርስቶስ አለ፣ በክርስትና ጌታችን መድኃኒታችን ኢየሱስ ክርስቶስ እና አንድ አመት የለፋችበትና የገዛችውን ሽቶ ይዛ መጣችና ስፕሬይ አይደለም ያደረገችው ወይም እንደዚህ በጣቱ አይደለም የቀባችው፣ ቫያሉን ሰብራ ሽቶውን ሰብራው እንዳለ አንድም ሳይቀር ራሱ ላይ አንጠፈጠፈችው፣ አፈሰችው። አንድ አመት የሰራችበት ነው።
የደከመችበት ነው። በጣም ውድ የሆነ የናርዶስ ሽቶ ያ ባልባስትሮስ ብልቃጥ ያለ ሽቶ ነው። ሰብረችና ፈሰች። ያንድ አመት ደሞዟን እሱም አልተቆጣትም። ሊቆጣት ሲሉ ተዋታል። ሺ ዲድ ወይ ልክ ነው ያደረገችው። ተዋታል። መንፈሳዊ ትርጉም ስለነበረ ብልቃጡን ሰበረችው። ቤቱ በመዓዛ ተሞላ፣ በሽታ ተሞላ። የአካባቢውን ጠረን በሙሉ ለወጠችው። ተለወጠ። በህብረተሰብ መካከል የህይወታቸውን አልባስጥሮስ፣ የእድሜያቸውን አልባስጥሮስ፣ የህይወታቸውን የናርዶስ ሽቶ ቫሉን ሰብረው ያፈሰሱ ሰዎች አሉ። መጥፎ መጥፎ እንዳይሸተን ጥሩን ሊሰማን ያደረጉልን ህይወታቸውን አሳልፈው ለመልካም ነገር የሰጡ እንደ ሲስተር ዘቢደር አይነት ሰዎች አሉ። ስለ እነሱ እግዚአብሔርን አመሰግናለሁ። ብልቃጣቸውን የሰበሩት አልሰሰቱም። በደስታ ነው ያደረጉት። ለግላቸው የተሰጠውን ኑሮ ለእኔ የሚለውን ለሁሉ አድርገው የራሳቸውን ልጆች ማሳደግ ሲችሉ የሁሉንም ልጆች እናሳድጋለን ብለው የራሳቸውን አባትና እናት መጦር ሲገባቸው የሌሎችን አባትና እናት እጦራለሁ ብለው የኖሩ ሰዎች ብልቃጣቸውን የሰበሩ ሰዎች ናቸው። ሲስተር ዘቢደር በክሊኒኳ ቀጥላ ወይም አሜሪካ ሄዳ ሬጅስተርድ ነርስ ሆና ብዙ ገንዘብ ማግኘትና ተመችቷት ለተብላ መተኛ መኖር ትችላለች። ነገር ግን ብልቃጧን ሰብራ ልታገለግለን ፈቃደኛ ሆነች። በዚህም ደግሞ በጣም ደስ ይለናል። እነዚህ ሰዎች ሰማይም ይደሰትባቸዋል፣ ምድርም ይደሰትባቸዋል። ሰማይም በእነሱ ደስ ይለዋል፣ ምድርም በእነሱ ደስ ይለዋል። በዲሴምበር 1999 ዓመተ ምህረት የፈረንጆቹ ሚሊኒየም ሲያበቃ ጎላፕስ የሚባል ድርጅት አንድ ጥናት አደረገ። የአሜሪካ ድርጅት ነው። ያደረገው ነገር ምንድነው? በ20ኛው ሴንቸሪ ከኖሩ ሰዎች ማለት በ100 ዓመት ውስጥ ከኖሩ ሰዎች አሜሪካኖች በጣም የሚያደንቁት ማንን ነው? እነማንን ነው የሚያደንቁት? ከቢሊየንስ ኢን ቢሊየንስ በአንድ ሴንቸሪ በ100 ዓመት ውስጥ ከኖሩ ሰዎች ማንን ነው የሚያደንቁት ብለው ጥናት አደረጉ። በአሜሪካኖች መካከል ነው ጥናቱ የተደረገ። ውጤቱን ሳነበብ በጣም ተደነቅኩ። ማርጋሪት ታቸር አሉበት 18ኛ፣ ቢል ክሊንተን አሉበት 17ኛ፣ ሄንሪ ፎርድ አሉበት 16ኛ፣ ሮናልድ ሬገን አሉበት 15ኛ፣ ኔልሰን ማንዴላ አሉ 14ኛ ቦታ ተሰጥቷቸዋል፣ ሞሃንዳስ ጋንዲ አሉ 13ኛ ቦታ ተሰጥቷቸዋል፣ ኬኔዲ ኦናሲስ የጆን ኤፍ ኬኔዲ ባለቤት አሉ 12ኛ ተሰጥቷቸዋል፣ አይዘንሃወር ደግሞ 11ኛ ተሰጥቷቸዋል። ይሄንን እያነበብኩ እኔ ቶፕ 10 ውስጥስ ማን ገብቶ ይሆን ደግሞስ አንደኛ ማን ይሆን እያልኩ በጉጉት ማየት ጀመርኩ። ማንበብ ቀጠልኩ። ጥሩ ነው እንዳላሰለቻችሁ ቶሎ ብዬ ልንገራቸው። 10ኛ ላይ ዊንስተን ቸርችል ተቀምጠዋል። የዩናይትድ ኪንግደም ፕራይም ሚኒስተር የነበሩት። 9ኛ ላይ አና ሮዘቬልት ተቀምጠዋል። የፕሬዚደንት ሮዘቬልት ባለቤት ፈርስት ሌዲ የነበሩት። 8ኛ ፖፕ ጆን ደሰከንድ ተቀምጠዋል። የካቶሊክ ቤተክርስቲያን ፖፕ የነበሩት። 7ኛ ወንጌላዊው ቢሊ ግራሃም ተቀምጠዋል። 6ኛ ፕሬዚደንት የነበሩት ፍራንክሊን ሮዘቬልት ተቀምጠዋል። 32ኛው ፕሬዚደንት። 5ኛ ላይ ሄለን ኬለር ነበረች። የስነ ጽሁፍ ሰው ሌክቸረር የሆነችም እናውቃት። 4ኛ ላይ ታዋቂው አልበርት አንስታይን ነበር። አሁን እንግዲህ ይህንን እያነበብኩ እኔ ወደ አንደኛው ስመጣ ኤክስፔክቴሽኔ እጅግ በጣም እየጨመረ ነው የሚሄደው። 3ኛ ላይ ጆን ኤፍ ኬኔዲን አስቀምጠዋል። 2ኛ ላይ የነፃነት ታጋዩን የጥቁሮች ነፃነት ታጋይን ማርቲን ሉተር ኪንግን አስቀምጠዋል። ታዲያ አንደኛ ማን ይሆን ነው ብዬ አሰብኩ። እንግዲህ እነ ኔልሰን ማንዴላ፣ እነ ማርቲን ሉተር ኪንግ፣ እነ ጆን ኤፍ ኬኔዲ፣ እነ አይዘንሃወር፣ እነ አልበርት አንስታይን፣ እነ ሄለን ኬለር ተነስተው በአሜሪካኖች መሰረት 100 ዓመት ውስጥ ከኖሩ ሰዎች the most admired person of the century
የተባሉት ማናቸው በየየ ያነብሰ ሄድ ውጤቱ በጣም አስገረመኝ። በሃያኛው ክፍለ ዘመን ከኖሩ ሰዎች ሁሉ በአሜሪካኖች ፖል ባደረጉት በመረጡት መሰረት የሃያኛው ሴንቸሪ የ100 አመት most admired person of the century የተባሉት ማዘር ትሬዛ ነበሩ። ማዘር ትሬዛ ናቸው አልባኒያ የተወለዱ በ18 አመታቸው የመነኮሱ ሚሽነሪ ሆነው ወደ ህንድ ሄዱ። ህንድ ሄዱና የሚመች ገዳም ውስጥ እየኖሩ ሳለ እኔ ማዚ የሚመች ገዳም ውስጥ ምን እሰራለሁ ወጥቼ ካልካታ ከዶቹ ጋር ነው ምኖረው ብለው የሚመች ገዳማቸውን ጥለው ወጡ። ሆስፒስ ይባላል። ሆስፒስ ማለት እንደ ሆስፒታል ሆኖ ተስፋ የቆረጡባቸውን ሰዎች የምታከሙበት ቦታ ነው። በጣም ሳይሰቃዩ እንዲሞቱ ነው እዛ የምታስገቧቸው። እዛ ገብተው መስራት ጀመሩ። የስጋ ደዌ ያለባቸውን ሰዎች ማከም ጀመሩ። ህፃናትን ኦርፋኖችን ማሳደግ ጀመሩ። መጨረሻም ሚሽነሪ ኦፍ ቻሪቲስ መስርተው በ127 23 ሀገሮች ላይ ፕሬዘንስ አላቸው። አሁንም እሳቸው ካረፉኝ በኋላ ምንድነው ያደረጉት? በ18 አመታቸው የሚያገቡበትን የሚሞሽሩበትን ልጆች የሚወልዱበትን ሀብት የሚያከማቹበትን ህይወታቸውን ዘመናቸውን ቢልቃጡን ሰበሩትና ሽቷቸውን አፈሰሱት። እንዲህ ያደረጉ ሰዎች ጠረናችንን የለወጡልን ሰዎች መልካም ማዓዛ እንዲኖር ያደረጉልን ሰዎች አሉ። እንደ ሲስተር ዘቢደር አይነት ኢትዮጵያ ውስጥ እንደ ቢኒያም በለጠ አይነት እና መስክናቸው አንድ ጊዜ በጭብጨባ የተለያየ ሙያ ውስጥ ሆነው ርህራሄ ኮምፓሽን ያሳዩ በህክምናው ዓለም እንደ ዶክተር በላይ አበጋዝ ያሉ ሰዎች ክብርም ይገባቸው ናቸው። ጋዜጠኞች አርቲስቶች ሆነው ምስኪኖችን የሚጎበኙ እንደ ጆሲ ዮሴፍ ካሳ አይነት ሰዎች ክብርም ይገባቸው ናቸው። እንዲህ ደግሞ የርህራሄ ስራ ይሰራል በተባለ ቁጥር ፊት ለፊት ሁሉ ጊዜ የምናገኛቸው ይሄ ፊት ለፊት የማያቸው እጅግ በጣም የማከብራቸው የምደነቅባቸው አርቲስቶቻችን ችግር ተፈጠረ ከተባለ ቀድመው የሚገኙ ምናልባት ከሃይማኖት መሪዎችም እንደው ሃይማኖት እንሰብካለን ከምንለውም ሰዎች ቀድመው የሚገኙ እነሱም ክብር የሚገባቸው ናቸው። ይህ ህዝብ ካልበላህ አትወጣም የሚል በሞቴ የሚል ህዝብ በሞቴ ብላ ምን ማለት ነው እንዳልሞትብህ ባክህ ብላ የሚል ደግ ህዝብ እግር አጥቦ የሚያሳድር ህዝብ ሩህሩህ ህዝብ የተለያየ ተንኮል ቢበጠብጠውም የኢትዮጵያ ህዝብ ደግ ነው። ሁሉም አማራውም ኦሮሞውም ትግሬውም በሞቴ ብላ የሚል ደግ ህዝብ አለን። የተወደደ ህዝብ አለን። ሰላምና መልካም ይሁንለት። ስለዚህ እኛ ምን እናደርግ? ምናልባት ቢልቃጤን አልሰበርኩ ሊሆን ይችላል፣ ግን ትንሽ ላዋጣ። ቢልቃጣቸውን ከሰበሩ ጋር ትንሽ ደሞ ላካፍል፣ ትንሽ ደሞ ላካፍል። ጠጋ እያለን እየመጣን ትንሽ ደሞ እናካፍል። አብረናቸው እንቆም፣ እናግዛቸው። እናም ቀላል ነገር አይደለም። ውድ ሽቶን ሰብሮ መጣል ማፍሰስ፣ ዘመንን ሰብሮ ለትውልድ መስጠት፣ የአልባስጥሮስ ብልቃጥን ሰብሮ ሽቶን ማፍሰስ። ሲስተር ዘቢደር ዘመኗ በዚሁ አለቀ፣ የሚቀጥለውም ዘመኗ በሙሉ በዚሁ ያልፋል። ስለዚህ አብረናቸው እንቆማለን። አርቲስቶች እግዚአብሔር ይስጥልን፣ በማገዝ እንተባበራለን። እኛም ደግሞ አንዳንዶቻችን ቢልቃጣችንን መስበር ካለብን እንስበርና እናፍስሰው። ምንም ችግር የለውም። ለዚህ ለከንቱ ዓለም ሰማይ ይደሰታል። ይገርመኛል፣ አንዳንድ ነገሮች አሉ ሰማይ የሚደሰትባቸው ምድር የማያከብራቸው። በየገዳማቱ ይጸለያል፣ ሰማይ ይደሰታል፣ ምድር ብዙ ቦታ አይሰጠውም።
ላስ ቬጋስ ይጨፈራል፣ ምድር ይደነቅበታል፣ ሰማይ ቦታ ይሰጠው። ሰማይም ምድርም የሚያደንቃቸው ስራዎች ግን የኮምፓሽን ስራዎች ናቸው፣ የርህራሄ ስራዎች ናቸው። ስላዳመጣችሁኝ በጣም ነው የማመሰግነው። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ